ቀልብ ክንፎ መልጃውን ፈጣን ነው ያምላክ ስም አለበት ስሙ ሚካኤል ነው ያሳደገ መልአክ ዛሬም በፍጹም ትህትናና ናፍቆት ከኛ ጋር በመሆን የታላቁን አባቴ ቅዱስ ሚካኤልን ክብረ በዓል በጁን 21 ከ3 ሰዓት ኤም ጀምሮ ተጋባዥ የሃይማኖት አባቶች በተገኙበት እጅግ በደመቀ መልኩ በደብራችን በጽርሐ አርያም ቅድስት ሥላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበራል። አድራሻችን 2315 ኒክለድ አቪኒው ሚኒያፖሊስ መሆኑን እንዲሁ እናሳውቃለን። በዚህ ክብረ በዓል ወንድሞችና እህቶች፣ እናቶችና አባቶች ግብዣው ተሳታፊ ትሆኑ ዘንድ በታላቅ አክብሮት ተጋብዛችኋል። የሊቀ መላእክት ቅዱስ ሚካኤል ረድኤት በረከት ከሁላችን ጋር ይሁን።